በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ኢየሱስ ክርስቶስ ጴጥሮስን እንዲህ አለው፣ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቅድስት ቤተ ክርስቲያኔን እሠራለሁ አለው። የማቴዎስ ወንጌል ምዕራፍ 16 ቁጥር 18 እርሷም ለእኛ ርስት ጉልታችን ናት። ርስት ጉልታችን ጌታችን የፍቅር ወጋግራ ቤተ ክርስቲያን የጸሎት የምስጋና ስፍራ መሰባሰቢያችን የወንጌል ተራራ መስካችን የኖ መርከብ አምሳያ መጠጊያምባችን መሰረት ሻለት ኢየሱስ ጉልላትሽ በክብ ትኖሪያለሽ ፍቅርን እየሰበክሽ ከለምለሙ ስፍራ ከውብ ርስት በእጅሽ ኖረን እንከብራለን። ጌታችን ጌታችን የፍቅር ወጋግራ ቤተ ክርስቲያን የጸሎት የምስጋና ስፍራ መሰባሰቢያችን የወንጌል ተራራ የፍቅር ማዕዶት የኢየሱስ ሙሽራ ክርስቲያኖች ቤተ ክርስቶስ ያለባት ያኮቴት መቅረቢያ ደሞ የነጠበባት በሜሮን ሚከብር አጸድና ዋልታው የአዳም ዘር ናፈቀ ግንብሽሌ ስመው ከለምለሙ ስፍራ ከውብ ርስት በእጅሽ ኖረን ጌታችን ጌታችን የፍቅር ወጋግራ ቤተ ክርስቲያን የጸሎት የምስጋና ስፍራ መሰባሰቢያችን የወንጌል ተራራ የፍቅር ማዕዶት የኢየሱስ ሙሽራ ቢበዛም በወጀበ አውሎ የጉያሽ ቢከፋም ከውጭኛ ዋይሎ የሚያጠፋሸለም መቅረዝሽ ተራራ መስራችሽ መስርቶሽ አለ ካንቺው ጋራ ከለምለሙ ስፍራ ከውብ ርስት በእጅሽ ኖረን እንከብራለን። ጌታችን ጌታችን የፍቅር ወጋግራ ቤተ ክርስቲያን የጸሎት የምስጋና ስፍራ መሰባሰቢያችን የወንጌል ተራራ የፍቅር ማዕዶት የኢየሱስ ሙሽራ
የስላሴ ተማኗር ዶግማና ቀኖና ምስጢርን ማመስጠር አትሮኖስ ይሰፊ ተክነሽበታል ዘውትር ታውጃለሽ ትውልድ ሜድናል ቀደም ደሞ ስፍራ ክርስቲያን የጸሎት የምስጋና ስፍራ መሰባሰቢያችን የ